سلام لنا تيهون عندما نلاقيه يتكبرات تملكاته تشاتين كأمر ميديا كوربوريشن دسي استوديو لألتو يتسنار زينا وتشينيزن متنال كزينا وتشجار جمال إمام لديك أو تشابري أشكو يالله هو ده كدام يزينا الفالله بدأ ولزون يتملكتوت يبقى مسنوسن ديال ماتنا يلي ما ترفات يمك واستنا لما رجعت عند ميردا دكتور لجسة تلو تناجرو بمنجست كومينيكيشن أجل جلوت مينيسير دكتور لجسة تلو يتمرالوك بدأ ولزون دس يزوريات هلا دري وردانا هيك كتماستردر يلي ما ترفاتنا يبقى مسنوسن ديال ماتنا تزوارو تملكتوال دجنام باتشو تجمعاريوني زوال በደሴ ዙሪያ ወረዳ 015 ቀበሌ የበጋ መስኖ ስንዴ ያለሙ ያገኘናቸው አርሶ አደር የስንዴ ማሳቸው የተሻለ ምርት እንደሚሰጣቸው ተስፋ ሰንቀዋል። ምንም አይነት የግብአት አቅርቦት ችግር የለብንም ያሉት አርሶ አደሩ አስፈላጊውን የሰብል እንክብካቤ ሁሉ ማድረጋቸውን ተናግረዋል። ዘንድሮ በተመጣጠነ መልኩ ትክክለኛ ግብአትም ቀርቦልናል። አዝራታችንም ዛሬ የሚያምር ነው። በቀበሌም ደረጃ ማካኝነት ቅርመ ዝግጅት መድኃኒት እንዲቀርብ ከመከሰቱ በፊት ሁላችንም በየሰብላችን ዳርዳር እየሆን ሁልጊዜ ዳይሊ መከታተል ሁኔታ አለን። ታይከሰት ምናልባት ያሰ ጀመረበት ላይ ለማቆም እዛ ላይ ክትል ያደረግነው ምን ገኙ። በሌላ በኩል በሌማት ትርፋት በእንቁላል ዶሮ እርባታ የተሰማሩ ወጣቶች ከስራ አጥነት ችግር መውጣታቸውን ይናገራሉ። ስራ ማጣት ሁሉም እንደምንታወቀው ጭንቀት አለው። በጣም ያጨናንቃል። ተስፋም ያሳጣል። አሁን ግን ይሄን ስናገኝ ደግሞ ያው ተስፋ ከመቁረጥ ተመንትን ብለናል። ተለውጠናል። ጥቅም አለው እንደማን እንቁላሉ በቶሎ ቶሎ ከተነሳ እና የገበያ ትስስር ከተፈጠረልን በቃ የማንለወጥበት ምክንያት የለም። በቃ ጥሩ ደረጃ ላይ እንደርሳለን ብዬ አስባለሁ። ለልማቱ አስፈላጊ ሁሉ ግብአት ቀርቧል ያሉት የደቡብ ወሎ ዞን አስተዳዳሪ አሊ መኮንን የበጋ መስኖ ስንዴ ልማቱ በረብርብ እየተሰራ ነው ብለዋል። ስራ አጥነትን ለመቀነስ የተጀመረው የሌማት ትርፋት ስራም ህብረተሰቡ የምግብ ዋስትናው እንዲያረጋግጥ በዞኑ ውጤታማ ስራዎች ተከናውነዋል ነው ያሉት። የምንሰራባቸው ዘርፎችም አንዱ ዶሮ ነው። ዶሮ እንቁላል ከዛ በተጨማሪ ወተት ላይ እንሰራለን። ከዚህ በተረፈ ደግሞ በጓሮ የሚሰሩ የጓሮ አትክልቶችን በስፋት እንሰራለን ብለን አቅደን እየተንቀሳቀስን ያለነው። አሁን የተሻለ እርቀት ይሄርንበት ዶሮ ልማት ላይ በሁሉም አካባቢ ወጣቶችን እያደረጀን ጧትን ባያችሁት መንገድ የተጀመሩ ስራዎች አሉ። በሁሉም የዞኑ አካባቢዎች ያሉትን ክፍተቶች በመገምገምና በማስተካከል ቀጣይነት ያለው ስራም ይከናወናል ሲሉ ተናግረዋል። በቤተሰብ ደረጃ የምግብ ዋስትና እና አሁን ያለውን የኑሮ ውድነት ችግር በመፍታት ረገድ ትልቅ ፋይዳ ይኖረዋል ብለን የምናስበው ነው። የወጣት የስራ እድል ፈጠራንም እንደዚሁ በተሻለ መንገድ ለመፈጸም የሚያስችል ስራ እየሰራን ያለንበት ሁኔታ ስላለ እንደ ዞን የጀመርነው ጥሩ ነገር አለ። ጥሩ ውጤቶች እየመጡ ነው ያሉት። ይሄን ግን የበለጠ ማስፋትና በተደራጀ መንገድ መስራት የሚቀር ነገር አለ። በሁሉም አካባቢ በተለይ ደግሞ በከተሞች አካባቢ በስፋት የምንሰራው ስራ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዞኑ የበጋ መስኖ ስንዴ ልማትና የሌማት ትሩፋት የምግብ ዋስትናን ከማረጋገጥ ባለፈ ሀገራዊ የስንዴ ፕሮግራሙን ለማሳካት እየተሰራ ያለው ስራ በውጤታማነት እየተተገበሩ መሆናቸውን አንስተዋል። አማራ ክልል ከግጭት ከውከት ከብጥብጥ ነጻ ሆኖ ወደ ተሟላ የልማት እንቅስቃሴ ማሳያ መሆኑን ደቡብ ወሎ አንደኛው ነው እና ባየነው በጣም ተደስተናል። የሀገራዊ የስንዴ ፕሮግራሙ ዘንድሮ በርካታ ሚሊዮን ሄክታር የማልማት ነው እዚህ አካል ነው። አያያዙም እንክብካቤውም እንደምትመለከቱት በጣም ግሩም የሆነ አያያዝ ነው። ይሄ ተጠናክሮ ከቀጠለ ኢትዮጵያ የምግብ ሉዓላዊነትን ለማስከበር የምታደርገው ጥረት በአጭር ጊዜ እንደሚሳካ ከነዚህ ጧትም አሁንም የጎበኘን ካለ ነው መረዳት ይቻላል። እጅግ በጣም የሚያስደስት ነው። የግብአት አቅርቦት ችግር እንዳይኖር መንግስት በስፋት መስራቱን የጠቀሱት ሚኒስትሩ በተለይም ለቀጣዩ የመኸር ምርት ማዳበሪያ በሁሉም አካባቢዎች በመንግስት መዋቅር አማካኝነት እየደረሰ እንደሚገኝ ተናግረዋል። በሚሊዮን የሚቆጠር የማዳበሪያ አቅርቦት እየደረሰና ወደ ህብረት ስራ ማህበራት ጭምር እየገባል አርሶ አደርም ጭምር እየተሰራጨ መሆኑን አረጋግጠናል። ስለዚህ ከግብአት አቅርቦት አኳያ ሰፊ ዝግጅት በመደረጉ ምንም የሚያሰጋ ነገር የለም። አርሶ አደሮቻችን በተለመደው አኳን በተለይ ለመህር የሚዘጋጁት ከወዲሁ ማሳቸውን እያዘጋጁ ለአርሶ አደሩ እየቀረበ ያለውን ማዳበሪያ እንዲወስዱ ማድረግ ነው። በአንዳንድ የአማራ አካባቢዎች ለአርሶ አደሩ ማዳበሪያ እንዳይቀርብ ሆን ብሎ የሚቀሰቅሱ
በተለይም ደግሞ ማዳበራኛ ዘርፈን በተለያየ መልክ እናከፋፍላለን በሚል ዘመቻ የሚያካሂዱ አሉ። ይሄ ፈጽሞ የሚቻል አይደለም። ለአርሶ አደሩ ተወደደም ተጠላ ለእያንዳንዱ ቀበሌ በየቦታው መንግስት ራሱ ያደርሳል። ሚኒስትሩ በገበታ ለትውልድ ሊለማ የተለያዩ ቅድመ ዝግጅት ስራዎች እየተከናወኑለት ያለውን የሎጎ ሐይቅንም ተዘዋውሮ ተመልክተዋል። ከኢንዱስትሪዎች ጋር ጠንካራ ትስስር በመፍጠር ሀገራዊ ተልእኮውን ለመወጣት እየሰራ መሆኑን ወሎ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው የሂሳብ ትምህርት ለአምራች ተቋማት ውጤታማነት ስለሚኖረው አስተዋጽኦ ከባለድርሻ አካላት ጋር ውይይት አድርጓል። አሊመር ተጨማሪ ዘገባ አለው። በትምህርት ሚኒስቴር ተግባር ተኮር ዩኒቨርሲቲ ተብለው ከተለዩ የከፍተኛ ትምህርት ተቋማት መካከል አንዱ የሆነው ወሎ ዩኒቨርሲቲ ሀገራዊ ተልእኮውን ለማሳካት ያግዙኛል ያላቸውን ተግባራት እያከናወነ ይገኛል። ዩኒቨርሲቲው የተፈጥሮ ሳይንስ ኮሌጆችን ከኢንዱስትሪዎች ጋር ትስስር በመፍጠር የጋራ ተጠቃሚነትን ማሳደግ በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር ተወያይቷል። ውይይቱ በተለይ የሂሳብ ትምህርት ለኢንዱስትሪዎች ምርታማነት ሊያበረክት ስለሚችለው አስተዋጽኦ ለአጋር አካላት ግንዛቤ ለመፍጠር ያለመ መሆኑ ተገልጿል። ተማሪዎቻችንን የተግባር ትምህርት ኢንዱስትሪ ልከን ማሰልጠን አለብን። መምህራኖቻችንን ሳይቀር የተግባር ትምህርት ላይ ሊሚቴሽን አለብን እውነታ ስለሆነ ማለት ነው። መምህራኖቻችን ሳይቀር ወደ ኢንዱስትሪው ሂደው ኤክስተርንሺፕ ፕሮግራም መከታተል አለባቸው። ለዚህ ከኢንዱስትሪው ጋር መጀመሪያ መግባባት ያስፈልጋል። ያን ዋና አላማው ማለት ነው። በማቴማቲክስ የተጀመረበት በናቹራል ሳይንስ ይሄ ዲፈረንሺሽን ለአንዳንዶቹ ፕሮግራሞች ግልጽ ነው። የተፈጥሮ ሳይንስ የሚባሉ እንደ ኬሚስትሪ፣ ባዮሎጂ ሁሉም ጋር መግባት የሚችሉ ስለሆነ ይሄ ዩኒቨርሲቲ ኦፍ አፕላይድ ሳይንስ ጋር ሲነሳ ትንሽ የኮንፊውዥን ችግር ስላለ ከዚህ የጀመርንበት ዋና ምክንያቱ ለዛ ነው። ማት ግራጁዌቶች ኢንተርናሽናሊ የትኛውም ቦታ የትኛውም ኢንዱስትሪ ውስጥ የሚገቡ ናቸው። ለምሳሌ ባንክ ውስጥ በከፍተኛ ሁኔታ የውጭ ዓለም ነው የሚቀጥራቸው ማለት ነው። ኢንሹራንስ፣ እንደገና የተለያዩ ኢንዱስትሪዎች፣ ቴሌኮሙኒኬሽን፣ ሴኩሪቲ ኤጀንሲዎች በጣም ነው በከፍተኛ ሁኔታ የሚፈልጓቸው። እንደ ሀገር ይሄ ነገር የለም እና ይሄ ነገር በምናሳይበት ጊዜ ኢንዱስትሪዎችም አይናቸውን በዙሪያ ይገልጣሉ። የእኛም በዚህ ዘርፍ የሚገቡ ልጆችም ይጨምራሉ። ስለዚህ ኢንዱስትሪውም ያተርፋል፣ ተመራቂዎች ወይም ግራጁዌቶችን በዚህ ዘርፍ ያሉ ባለሙያዎችም ያተርፋሉ ማለት ነው። የዩኒቨርሲቲ ኢንዱስትሪ ትስስር ጠንካራ ባለመሆኑ ብቁ ባለሙያዎችን በአጭር ጊዜ ለማግኘት ሲቸገሩ መቆየታቸውን የገለጹት የውይይቱ ተሳታፊ የፋብሪካ ተወካዮች በጋራ መስራት በሚያስችሉ ጉዳዮቻቸው ዙሪያ መወያየታቸው ከዚህ በፊት ይገጥሙ የነበሩ ችግሮችን ለማስቀረት ያግዛል ብለዋል። ዩኒቨርሲቲዎችና ኢንዱስትሪዎች በእኛ ማለት በዚህ አካባቢ ላይ እስካሁን ድረስ አላየንም እንደዚህ አይነት ወርክሾፕም ይሁን ውይይቶች ማለት ነው። ስለዚህ ይህ አይነት ውይይት ቢቀጥል የተሻለ ሰራተኛንም ከማግኘት አንጻር የዩኒቨርሲቲዎች አጠቃላይ አፈጻጸም ለእኛ ትልቅ ኢምፓክት አለው እና እስካሁን ባለው ከዩኒቨርሲቲዎች ጋር ሞስት ኦብቪየስሊ ይህን አመት በደንብ በትኩረት ሰርተን እየሰራ ነው እንደ ድርጅት እና አጠቃላይ የዩኒቨርሲቲ ኢንዱስትሪ ሊንኬጁ ግን የሚቀረው ብዙ ነገር አለ እንደኔ። አንደኛ አዌርነሱ በጣም አልተፈጠረም ገና ነው። የሂሳብ ትምህርት ክፍልን በፍላጎት የሚቀላቀሉ ተማሪዎች ቁጥር እየቀነሰ መምጣቱ በቀጣይ ዘርፉ ለኢንዱስትሪ እድገት ሊያበረክት የሚችለው ሚና ስጋት ላይ ጥሎታል። ወሎ ዩኒቨርሲቲም ይህን ችግር ለመቅረፍ ታች ድረስ ወርዶ ለመስራት አቅዷል። በከፍተኛ ትምህርትም ሆነ በታች ትምህርት ቤቶች የሂሳብ ትምህርትን የሚማር ተማሪ እየጠፋ ነው። ይህንን ችግር ለመቅረፍ ከተማሪዎች እስከ ወላጆች እስከ አገር አካላትና ኢንዱስትሪዎች ድረስ በትምህርት ሚኒስቴር አማካይነት በተቀረጸ መሰረት ወደ ታች ወደ ትግበራ እንወርዳለን። ልጄ ምን ሊሆን ይችላል ብሎም የመተንበይ ወላጅ ስለሚኖርበት እስከ ወላጆች ድረስ ወርደን የምንሰራበትን መንገድ እናመቻቻለን። የሂሳብ ትምህርት እንደ ሌሎች የተፈጥሮ ሳይንስ ዘርፎች ለሀገር እድገት ማበርከት የሚችለውን ያህል ጥቅም ላይ አለመዋሉን የሚገልጹት የኢትዮጵያ ሂሳብ ባለሙያዎች ማህበር ፕሬዚደንት ዶክተር ተረፈ ጌታቸው ለችግሩ መነሻ ያሏቸውን ምክንያቶች ና መፍትሄዎቹንም ይናገራሉ። ተማሪው ተምሮ ምን ያገኝ ሳይሆን እኔ ፕሮፌሽናሉ ፕሮፌሰሩ ምን ልስራ፣ በሚቀርጸው ካሪኩለም ውስጥ ምን ኮርስ እሰጣለሁ፣ በሚቀርጸው ካሪኩለም ውስጥ የትኛውን አስተምራለሁ ብለን ነው የምንቀርጸው። ይሄ ነው ያጠፋው። ከግለሰብ አመለካከት ካልወጣ ስርዓተ ትምህርታችንን ካልከለስን የማትሪክስን አውትፑት ልንጠቀምበት አንችል። መንግስት እውቅና ሰጥቶ ከሙያ ማህበራት ጋር ካልሰራ የሙያ ማህበራት በዚህ ትምህርት ሚኒስቴር በዚህ ካሪኩለም የሚያዘጋጁት በዛ የሚሄዱ ከሆነ አላማውን ልናሳካ አንችልም። የዩኒቨርሲቲ ኢንዱስትሪ ትስስሩ ይበልጥ እንዲጠናከር ባለድርሻ አካላት የበኩላቸው ሚና እንዲወጡም ወሎ ዩኒቨርሲቲ ጥሪ አቅርበዋል።
በመጨረሻም ከ15 ሚሊዮን ብር በላይ ወጪ የተደረገበት ዘመናዊ ሸድ ግንባታ ተጠናቆ ለስርዓት ዜጎች መሰጠቱን የኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ አስታወቀ። የዘመናዊ ሸድ ግንባታው ለስርዓት ዜጎች ዘርፈ ብዙ ጠቀሜታ እንዳለውም ተገልጿል። መረጃውን ያደረሰን የኮምቦልቻ ከተማ አስተዳደር የመንግስት ኮሙኒኬሽን መምሪያ ነው። ደምሳረጋ እንደሚከተለው አሰናድቶታል። የኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ ዘመናዊ የሆኑ ሸዶችን በመገንባት በአገልግሎት ዘርፍ ለተሰማሩ ስርዓት ዜጎች አስረክቧል። የእድሉ ተጠቃሚ የሆነችው ወጣት ሰናይት ሞላ በተደረገላት ድጋፍ ደስተኛ መሆኗን በመግለጽ በቀጣይም በተሰማራችበት የስራ መስክ ውጤታማ ለመሆን እንደምትሰራ ተናግራለች። በጣም ነው ደስ ያለኝ ከተማ አስተዳደሩ ይሄንን በማድረጉ። ከወጣትም ባሻገር ደግሞ ለአካል ጉዳተኞች ይሄን ትኩረት አድርገው ቅድሚያ እንደዚህ ማለት ደስ በሚል ሁኔታ መድሎ በሌለበት ሁኔታ ስለሰጡ በጣም ነው ደስ ያለኝ። እነት ስራ ገና ሳልገባ በጣም ነው ደስ ያለኝ። በ2016 በጀት አመት በከተማዋ ከ7000 በላይ ለሆኑ ወጣቶች የስራ ድል መፈጠሩን በማውሳት ብዙዎቹ ደግሞ ቋሚ የስራ ድሎች ናቸው ሲሉ የኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ ይትባረክ ጌታሁን ተናግረዋል። የዚህ በጀት አመት እቅዳችን 18300 ነበረ። የዚህን 7424 ማከናወን ችለናል ማለት ነው። በእነዚህ ዘርፍ እንግዲህ የተፈጠረው በከተማ ግብርና ዶሮ ሀብት ላይ፣ ማድለብ ላይ እንዲሁም ደግሞ የወተት ተዋጽኦ ላይ መሰረት ያደረገ ነው። የዚህም 80%ቱን በቋሚ የስራ እድል የተፈጠረበት ሁኔታ ነው ያለው። 20%ቱ ደግሞ እንደ ማዕቀፋችንም እንደሚያሳየው ጊዜያዊ የስራ እድል ፈጠራችን ያሳያል ማለት ነው። የሸድ ግንባታው የከተማዋን ውበት በሚመጥን መልኩ ከ15 ሚሊዮን ብር በላይ ወጪ ተደርጎበት የተሰራ መሆኑን በመጥቀስ ለስራ አጥ ወጣቶቹም ዘርፈ ብዙ ጠቀሜታ እንደሚኖረው ኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ተናግረዋል። ሰራ ነው ከ15 ሚሊዮን ብር በላይ አውጥተን የሰራ ነው። ለአገልግሎት ዘርፍ የሚያገለግል ሁሉ ነገር ያለቀለት ለተጠቃሚዎች እንዲሰጥ አድርገናል። ከተማችን አንዱ በአገልግሎት ዘርፍ በተሻለ ሁኔታ በከተማው ትልቅ ፕሮጀክት አንዱ ብለን የምንወስደው ለስራ እድል ፈጠራ የምንሰራቸው ናቸው። ከነዛ መካከል ዛሬ የሰራ ነው ከ15 ሚሊዮን ብር በላይ አውጥተን የሰራ ነው። ለአገልግሎት ዘርፍ የሚያገለግል ሁሉ ነገር ያለቀለት ለተጠቃሚዎች እንዲሰጥ አድርገናል። ከንቲባው አክለውም ከዚህ በኋላ በከተማዋ የሚገነቡ ሸዶች የከተማዋን ውበት የሚመጥኑ እንደሚሆኑ በማውሳት በአገልግሎት ዘርፍ ለተሰማሩና ከተለያዩ የማህበረሰብ ክፍሎች ለተውጣጡ ስራ አጥ ዜጎች አስረክበናል ሲሉ ተናግረዋል። 63 የሚሆኑ አካል ጉዳተኞች፣ ሴቶች እንዲሁም ከመሬታቸው ላይ የተፈናቀሉ የአርሶ አደር ልጆች፣ ለሀገራቸው መስዋዕት ለከፈሉ የሀገር መከላከያ ሰራዊት ቤተሰቦች፣ እነዚህን ከሁሉም የህብረተሰብ ክፍል የተውጣጣ ግን ስራ አጥ የሆኑ በዛሬው ዕለት የመስሪያ ቦታ እንዲያገኙ አድርገናል። ውድ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛን መርጣችሁ ስለተከታተላችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ